ዝምታ አትስበሩ መነፈስ አቧራ በተራገበ ፍም በተቦካ ቡኮ በጥፋ ድግስም ባሜተኛ ምጣድ ብትበስሉም ከስሩ ሸከፍ አርቡት እንጂ ዝምታ አትስበሩ አሉ ተብሏል ተብሎ ብትብጠለጠሉ ለአንገት መድፊያችሁ ሺዎች ቢማማሉ ቢጎትቱት መሬት ዝናችሁን ሲያከስሉት ሸንጎ ቢቃጠሩ ለአስረዳ ብላችሁ ያንን ገራገሩን ዝምታ አትስበሩ የጨዋ ሰው ልኬት እርጋታ ነው ክብሩ ለወሬ ቸርቻሪ ብኩን ሰው ዘልዛላ ምን አዲስ እያለ ከነገር ዝንጠላ ትኩረት ለሚያሰላ ለሥራ ፈት ተብሎ ቀልብ እንዴት ይፈታል ለአመድ ለሚቦነው መልስ እንዴት ይሰጣል በስማችሁ ስቃው እንደተቀመጡ ከሶፋው ወንበሩ እልፍ በሉ እንጂ ይረዱኝ ብላችሁ ዝምታ አትስበሩ የጨዋ ሰው ልኬት እርጋታ ነው ክብሩ።